ባላሰቡትና ባልጠበቁት መንገድ በሰከንዶች ሽርፍራፊ ብዙዎችን ህይወት አልባ ያደረገ ቤተሰብን እስከመበተን የሚደርስ የማይሽር ጠባሳ ጥሎ የሚያልፈው የመንገድ ላይ የትራፊክ አደጋ በቂ ትኩረት የተነፈገው አጀንዳ ሆኖ በውድመቱ ቀጥሏል። ጉዳዩ የሚመለከታቸው ባለድርሻ አካላት አደጋውን ለመከላከልና ለመቀነስ የተለያዩ ተግባራትን ያከናወኑ ቢሆንም የመንገድ ተጠቃሚ እግረኛና አሽከርካሪዎች ግን ለህይወትና ለንብረታቸው ዋጋ ባለመስጠት በዘፈቀደና በችልተኝነት በሚያደርጉት እንቅስቃሴ ሰለባ እየሆኑ ነው። የናስተልን የተወደዳችሁና የተከበራችሁ ተመልካቾቻችን የዛሬው ፕሮግራማችን በየለቱ አስደንጋጭ መርዶ የሚሰማበትና የበርካቶችን ህይወት እየቀጠፈ ያለውን የመንገድ ላይ ትራፊክ አደጋ ለመቀነስ የተቀናጀ ርብርብ ማድረግ አስፈላጊ ስለመሆኑ የምንዳስስበት ነው። አብራችሁን ቆዩ። በቅጽበት ነገሮችን እንዳልነበሩ የሚያደርገውን የብዙሃንም ቤት በሐዘንና በለቅሶ ማቅ ያለበሰው የትራፊክ አደጋ ለመቀነስ ግንዛቤ በማስጨበጥና መልእክት በማስተላለፍ የሃይማኖት ተቋማት ትልቅ ሚና መጫወት ይተበቅባቸዋል። ከሃይማኖታዊ አስተምሮ ባሻገርም ሰው ከኃጢአትና ከመጥፎ ምግባር ርቆ ራሱንና ሌሎችን ከድንገተኛ የትራፊክ አደጋ እንዲጠብቅ ግንዛቤ ቢያስጨብጡ ተደማጭነታቸውና ተቀባይነታቸው ከፍተኛ ነው። እንዲህ አይነቱን መልካም አጋጣሚ ለመፍጠር የአራዳ ክፍለ ከተማ ፖሊስ መምሪያ የትራፊክ ቁጥጥር ክፍል ከእምነት ተቋማት ጋር በመቀናጀት የግንዛቤ ማስጨበጥ ስራዎች ላይ ትኩረት አድርጎ እየተንቀሳቀሰ ነው። ሰሞኑን 5 ኪሎ አካባቢ በሚገኘው ቅድስተ ማርያም ቤተክርስቲያን ለእምነቱ ተከታዮች የጥንቃቄ መልእክት እንዲተላለፍ አድርጓል። ሁልጊዜ ከትራፊክ መቆጣጠር ጽፈት ቤት የደህንነት ትምህርት ግንዛቤ እንዲሰጥ ሁልጊዜ መልእክት ይመጣል። እኛም መልእክት ስለሚመጣ ብቻ ሳይሆን መልእክቱ አስፈላጊ መሆኑ ስለምናምንበት ቤተክርስቲያን የህዝብ እናት ቤተክርስቲያን የምእመናን እናት እንደመሆኗ መጠን ህዝቧን አማንያኑን የመጠበቅ ኃላፊነት ግዴታ አለባት። ስለዚህ ውድ ህይወታችንን እንዳናጣ ውድ አካላችንን እንዳናጣ እግረኞች ለእግረኞች በተፈቀደው መንገድ ብቻ በመጓዝ አሽከርካሪዎችም ለአሽከርካሪዎች በወጣው ህግ መሰረት ብቻ በመከተል መንገዳችንን ማቋረጥ ይኖርብናል። እኛ አይምሮ ያለን ማገናዘብ ማስተዋል የምንችል ሰዎች ነን። በተለይም ደግሞ ወጣቶች ሽማግሌዎችን የመርዳት ህፃናትን የመርዳት ኃላፊነት ይኖርብናል። ቤተክርስቲያን ህዝቧን ማገልገል የምትችለው ቤተክርስቲያን ምእመናኑን አስተምራ ለወንጌል ለንስሐ ለቁርባን ለመንግሥተ ሰማያት ማብቃት የምትችለው ጤናቸው ሲጠበቅ አካላቸው ሲጠበቅ ህይወታቸው ሲጠበቅ ነውና ህይወታችን የመጠበቅ ኃላፊነት አለብን። በተለይም ወጣቶች ደግሞ ከኛ አልፎ ሌሎችን የመርዳት ግዴታን ይኖርብናል ማለት ነው። ስለዚህ እግረኞች ለእግረኞች በተፈቀደው መስመር ብቻ ይዞ መጓዝ ለእግረኞች የሚፈቀደውን መብራት ሲበራ አይቶ ማቋረጥ ግራና ቀኝ በደንብ አድርጎ አስተውሎ መንገድን ማቋረጥ ያስፈልጋል። ይሄንን የምንለው ህዝብን የመጠበቅ ምእመናንን የመጠበቅ ኃላፊነት ስላለብን ነው። ክቡር የሆነውን ህይወታችን በአደጋ ምክንያት ማጣት የለብንም። በዓለማችን አስከፊ ከሆኑ አደጋዎች መካከል አንዱ የትራፊክ አደጋ ነው። ከዚህ ደግሞ እግዚአብሔርን ጠብቀኝ ብለን መጸለይ አለብን። ራሳችን ደግሞ የመጠበቅ ኃላፊነት አለብን። የሚመጣውን የሚወርደውን የሚወጣውን አይተን የሚመለከተን መሆኑን አገናዝበን
ከኛ አልፎ ለሌሎች በሚተርፍ ኃላፊነት ተሰምቶን መንገዳችንን ማቋረጥ ይኖርብናል። እግዚአብሔር እኛንም ሌሎችንም ይጠብቅ። በቤተ ክርስቲያኑ ቅጥር ግቢ ውስጥ በተገኘንበት ወቅት ግንዛቤ ማስጨበጫ ትምህርቱን ከተከታተሉት መካከል ያነጋገርናቸው አቶ አለሙ ደገፋ ከጥቂት ጊዜያት በፊት ወላጅ እናታቸውን በትራፊክ አደጋ መነጠቃቸውን በማስታወስ ህብረተሰቡ ለአደጋው ትኩረት መስጠት እንዳለበት ተናግረዋል። ወላጅ እናቴን ያጣሁት በዚሁ በትራፊክ አደጋ ነው። አጋጣሚ እለቱም ደግሞ እንደ እምነት የተክለ ሃይማኖት እለት ነው። ሰኔ ላይ ነው። ሰኔ 24 2011 ዓመተ ምህረት ላይ በእውነታው እንደ ሰውኛ ስትረዳው አደጋ ይደርስብኛል ያደርሳለሁኝ ብለው አይደለም ሁለቱም። ግን በእርግጥ እናቴ ሞተችው ዜብራ ላይ ነው። ያ ማለት የሹፌሩን ጥንቃቄ ጉድለት ያሳያል። ግን ሹፌሩም ከቤቱ ሲወጣ ልግደል ብሎ ያወጣ፣ እናቴም ደግሞ ልሙት ብላ አልወጣችም። ለተቀኗ ሊሆን ይችላል በዚህ አምናለሁ። ግን እሳቱ ገብቶ ውስጤ ያለ በቃ እኔ ምንም ማድረግ የማትችልበት ደረጃ ላይ ነው እና ያለሁት። የአደጋውን አስከፊነት መረዳት ደርሶብህ አይደለም ማየት፣ ሳይደርስብን ብንጠነቀቅ ነው። ደርሶብን የእግር እሳት ከሚሆንብን ሃይማኖት አባቶችና አሁን ትራፊኮች በስብጥር አብረው ቢሰሩ የተሻለ ነው። ለምን ትምህርቱን ለመስጠት ቅርብ ይሆናሉ፣ ሰውም ለመስማት በጣም ቅርብ ስለሚሆን የተሻለ ግንዛቤ ለህብረተሰቡ ላይ ይዘራሉ እርግጠኛ ነኝ። ስለዚህ የእነሱ ተቀናጅተው መስራት የተሻለ ወደ ህብረተሰቡ ሰርጾ የመግባት እድሉን ይሰጣሉ። አቶ ሙሉ ጌታ ኃይሉ በበኩላቸው እንዲህ አይነቱ የቅንጅት ስራ ለውጥን ለማምጣት እንደሚያግዝና በትምህርት ቤቶችና በተለያዩ ተቋማቶች ላይም ተፈጻሚ መሆን እንዳለበት በመጠቆም ለትራፊክ አደጋ መከሰት ምክንያት ናቸው ያሏቸውን ነግረውናል። በእውነቱ ይሄ እንደዚህ አይነት ነገር በየቤተ ክርስቲያኑ ትልልቅ በዓላቶች አሉ፣ ወራዊ በዓል አለ፣ አመታዊ ንግሶች አሉና እንደዚህ እየተዞረ መሰጠቱ ትልቅ ነገር ነው። ሁለተኛ ነገር እንደገና ደግሞ በየትምህርት ቤቶች እንዲሁም በየመስሪያ ቤቱ ቢሆን የተሻለ ነገር ነው። አሽከርካሪዎች ራሳቸው ችግር አለባቸው። አንደኛ ፍጥነታቸውን ካለው የተሽከርካሪ ወይም ደግሞ የትራፊክ ፍሰትን እይታ ማየት አለባቸው። መጀመሪያ ትምህርት ቤቶች እኮ ይሰጣሉ። አሁን በማሰልጠኛ ተቋማቶች አሉ፣ የተለያዩ ቦታዎች አይሰጡም አይባልም። መጽሐፍ ሁሉ ይሰጣሉ፣ ትምህርቱ ይሰጣል። ግን ለምንድን ነው እኛ የማናስበው ነው? አሽከርካሪዎች አሁንም ጠጥተው የሚያሽከሩ ሰዎች አሉ። ለራሳቸውም ለቤተሰባቸውም ለሀገርም ለሌላውም ሰው ችግር እየሆኑ ያሉበት ሁኔታ አለ። የተለያዩ ተቋማት የሚጠበቅባቸውን ያክል ትኩረት ሰጥተው ስራቸውን አለመስራታቸው ሌላኛው ትልቁ ችግር እንደሆነም አቶ ሙሉጌታ ይናገራሉ። ከእግረኛና መኪናው መለየት ያለበት ሁኔታ ያለ ይመስለኛል። ለእግረኛው መንገድ የለውም። ቢኖርም እንኳን መንገዶች ባለስልጣን ያንን መንገድ አይቆጣጠረውም። ምክንያቱም የገበያ ቦታ ነው። በቃ የእግረኛው መንገድ ራሱ የገበያ ቦታ። ስለዚህ አህያውም እግረኛውም መኪናውም አንድ ላይ ነው የሚሄዱት። ለምን አሁን ይሰጣል? ትምህርቱ ይሰጣል አይሰጥም አለ? ሁል ጊዜ በትራፊክ ጽህፈት ቤትም በተለያዩ ቦታዎች ነው ሁል ጊዜ ይሰጣል አይሰጥም አለ። አናሳ ሊሆን ይችላል የሚሰጠው ትምህርት። ግን በዚህ በኩል ላይ መንገዶች ባለስልጣንስ ምን እየሰራ ነው? አይመለከተውም ወይ? ስለ መንገዶቹ ይመለከተዋል? አንዳንድ እግረኞች ማለት አንዳንድ አሽከርካሪዎች ባጃጅ፣ ሞተር በእግረኛ መንገድ ላይ ነው የሚሄዱት። ያኔ እግረኛው ደግሞ ይፈራና ወዴት ይገባል? ወደ ዋናው መንገድ ይገባል። ስለዚህ አሳልፈኝ አታሳልፈኝ ግብ ግብ ነው፣ ጦርነት ነው፣ ድብድብ ሁሉ አለ እና ድራማ ነው የሚመስለው የሚታየው ነገር። ቤተክርስቲያን የምትኖረው ምእመናን ሲኖሩ ሰው ሲኖር ነው እና በዋናነት በኃላፊነት የትራፊክ አደጋ የሚመለከተው ወይም የሚወሰደው ኃላፊነት ይቀበለው እንጂ ቤተክርስቲያን ኃላፊነት አላት። ምእመናን ከአደጋ እንዲጠብቁ ከሞትን ህይወታቸው ከሞት እንዲያተርፉ ቤተክርስቲያን ኃላፊነት አላትና እንግዲህ መጽሐፍ ቅዱስ እንደሚለው ህይወታችን እንድንጠብቅ ራሳችን እንድንጠብቅ ያስጠነቅቀናል። አትፈታታ ነው አምላክ እግዚአብሔርን አትፈታታ ነው። እግዚአብሔር ይጠብቀኛል እያልክ እግዚአብሔር ይምረኛል እያልክ ራስህን ለሞት አታጋልጥ ነው የሚለው እና በዙሪያ ህብረተሰቡ ወይም ደግሞ እንደ ሀገር አቀፍ ቋሚ ትምህርት ሆኖ እስካልተሰጠ ድረስ በህብረተሰቡ እስካሁን የቀነሰው ነገር የለም። አሁንም የተረፈ አደጋ አለ። መልእክቱ የኛ ነው፣ የጋራ ነው። ፖሊሲም የሚኖረው ህዝቡ ሲኖር ነው። እኛም አገልጋዮች፣ የቤተክርስቲያን ካህናት፣ የቤተክርስቲያን አገልጋዮች የምንኖረው ህዝቡ ሲኖር ነው። ስለዚህ ህዝቡ ሲጎዳ እኛ እንጎዳለን። ህዝቡ ሲኖር እኛ እንኖራለን። ህዝቡ በሰላም ሲኖር እኛ ደስተኞች እንሆናለን። ቤተክርስቲያናችን የምታድገው ህዝቡ ሲኖር እና የጋራ ነው። ይሄ አገልግሎት
እነሱም ከኛ ሐሳብ ይወስዳሉ እኛም ከነሱ ሐሳብ ይወስዳሉ። የትራፊክ አደጋን ለመከላከል የሚያስችል ግንዛቤን የበለጠ ለማሳደግና ተደራሽ ለማድረግ ከሃይማኖት ተቋማት ጋር በጋራ መስራት ተቀመታ እንዳለውና ለውጥ ለማምጣት እንደሚያግዝ ያራዳ ክፍለ ከተማ የህዝብ ግንዛቤና የአባላት ሙያ ማሳደጊያ ቲም አላፊ ረዳት ኢንስፔክተር ዳዊት ሙሉጌታ ገልጸዋል። በእርሜ ካታጎሪ የማይከፋፈል ከህፃን ጀምሮ እስከ አዋቂ አዛውንት ድረስ ሁሉም ወደ ቤተክርስቲያን እንደየእምነት ተቋሙ መሄድበት አጋጣሚ ስለሆነ ይሄንንም ተደራሽ ለማድረግ ከእምነት ተቋሞች ጋር ተቀናጅቶ መስራት ትራፊክ አደጋን ለመቀነስ ብሎም የጥንቃቄ መልእክትን ለማስተላለፍ ብቸኛ አማራጭ ነው ብለን ስለምናምንበት ነው ወደ እምነት ተቋሞች ላይ እንግዲህ ስራ እየሰራን ያለ ነው። ጠቀሜታው እጅግ በጣም ብዙ ነው። ምክንያቱም ከቤተክርስቲያን ወደ ቤት ሲመለስ ግዴታ እግረኛ በእግረኛ መንገድ መንቀሳቀስ እንዳለበት ያስተማሩበትና የገለጹበት ሁኔታ ስላለ ደስ የሚልና ሌሎችም ክፍለ ከተሞች ጀምረውታል። እኛም ብቻ ሳይሆን ሌሎች ክፍለ ከተሞች ላይ በተጠናከረ መልኩ እንደ አዲስ አበባ ፖሊስ ኮሚሽን ትምርቱ እየተሰጠ ያለበት ሁኔታ ነው ያለው። ስለዚህ ተደራሽ ከመሆኑ አንፃር በአካል ቦታው ድረስ መገኘቱ አንደኛ ማንቂያ ነው፣ እንደ ማንቂያነትም መጠቀም ይቻላል። ማንቂያ ነው ይሄ ነው የማምንበት። ምክንያቱም እዚህ ቤተክርስቲያን ሬዲየስ ላይ ተሳልሞ ቤተክርስቲያን ወደ ቤት በሚሄዱበት አጋጣሚ ሊደርስ የሚችለውን የትራፊክ አደጋ አንድ ሰው አደጋ እንዳይደርስበት ማድረግ ይሄ ውጤት ነው። ለኔ ትልቅ እርካታ ነው የሚሰጠኝ። የትራፊክ አደጋንም ሆነ የትራፊክ መጨናነቅን ለመቀነስ በበጎ ፈቃደኝነት ከሚያገለግሉ ወጣቶች ጋር በጋራ እየሰሩ ስለመሆኑ የጠቀሱት ረዳት ኢንስፔክተር ዳዊት ሙሉጌታ በቀጣይም ከሌሎች የሃይማኖት ተቋማት ጋር ትስስር በመፍጠር በእንቅስቃሴ ላይ መሆናቸውን አስረድተዋል። በርካታ ወጣቶች ለትራፊክ ፖሊሶቻችን እገዛ እየሰጡ ነው ፒልስ ለብሰው። ይሄ ማለት ምንድን ነው? እዚህ ጋር የምንመድበውን የሰው ኃይል በቁጥር ቀንሰን አጋዥ ኃይል ፈጥረን እየሰራን እንደሆነ ነው የሚያሳየው። ተመልከተ ተሽከርካሪዎች ደርበው እንዳይቆሙ እንዲሁም ደግሞ በተከለከለ ቦታ ላይ ተሽከርካሪ አሁን ዛሬ አልቆመም፣ ከጧት ጀምሮ ከልክለናል። ይሄ የሚያሳየው ምንድን ነው? ከዚህ በፊትም ስራው ነበረ፣ አሁን ግን አጠናክረን የምንቀጥልበትና ከዚህም በተሻለ መልኩ ደግሞ አዳዲስ አስተሳሰቦችን ሀሳቦችን በመፍጠር እኛም ብቻ ሳይሆን ከህዝቡም በመቀበል ማለት ነው፣ ከህዝቡም ተቀብለን እንዲህ ብታረጉ ይሄ የተሻለ ነው የሚለውን ነገር በቅንነት ወስደን የትራፊክ አደጋን ሙሉ ለሙሉ ማጥፋት ባይቻልም መከላከል የምንችልበትን ሁኔታ ለማመቻቸት እንደ ክፍለ ከተማችን ከህዝቡ ጋር እጅና ጓንት ሆነን ለመስራት ዝግጁዎችም ነበርን፣ አሁንም ደግሞ የበለጠ ዝግጁ ነን። በክፍለ ከተማችን ባሉት እምነት ተቋሞች ላይ እያንዳንዱ መረጃዎች አሉ፣ እምነት ተቋሞቹ የት አካባቢ እንደሚገኙ። እነዛ እምነት ተቋሞች ላይ ተመሳሳይ ፕሮግራሞችን በመዘርጋት ጥሩ የሆነ ኮሚኒኬሽን በመፍጠር ተመሳሳይ የሆነ መልእክትም ብቻ ሳይሆን ትምህርቶችን ለማስተማር በእኛ በኩል ከዚህ በፊትም እየሰራን የነበረው አሁንም በተሻለ መልኩ ስራውን አጠናክረን ለመቀጠል እየሰራን ያለን። መጠጥ ጠጥቶ ማሽከርከር ለትራፊክ አደጋ መከሰት ምክንያት በመሆኑ እንዲህ አይነት ኃላፊነት የጎደለው ተግባር በሁሉም ዘንድ መወገዝ እንዳለበት አባ እስጢፋኖስ ገብረ ጻድቃን ገልጸዋል። ለሁሉ ጊዜ ያለው ተብሎ በመጽሐፉ ተጽፏል። ለሁሉ ጊዜ ያለው፣ ለመጠጥ ጊዜ ያለው፣ ለመተኛት ጊዜ ያለው፣ ለማረፍ ጊዜ ያለው። ስለዚህ ሰው ጠጥቶ መንቀሳቀስ ያለበት እግረኛም ይሁን አሽከርካሪም ይሁን ጠጥቶ የሚሽከራከር ሁሉ ይሄ ለአደጋ ያጋልጣል ማለት ነው። አምላክ እግዚአብሔር አትፈታተነው ነው ማለት ህይወትህን መቆጣጠር በማትችልበት ህይወት አትንቀሳቀስ ማለት ነው። ሰው ራሱን በማይቆጣጠርበት ሰዓት መንቀሳቀስ ያለበት ማሽከርከርም ያለበት። ስለዚህ ለሁሉ ጊዜ ያለው ተብሎ ተጽፏል እና ሁሉን በጊዜው አለመጠቀም ህብረተሰባችን አለ እና ይሄ ህብረተሰቡ በቋሚ ይጠቅመኛል ብሎ ወይም ደግሞ ሃይማኖታዊ መሆኑን ወይም ደግሞ የእግዚአብሔር ትእዛዝ መሆኑን አውቆ እስካልተገነዘበ ድረስ ውጤታማ አንሆንም ማለት ነው እና ህብረተሰቡ ውጤታማ መሆን አለበት። ይሄ ያለ ጊዜ መሞት አሁን የምትሞትበት ጊዜ አታውቁምና ተዘጋጅታችሁ ኑሩ ነው የሚለው መጽሐፍ ቅዱስ። ስለዚህ ሰው ሳይዘጋጅ ይሞታል፣ ጠጥቶ ይሞታል፣ ሰክሮ ይሞታል፣ ብዙ ነገር ነው የሚያጋጥመው እና ይሄ የእግዚአብሔር ቃል መሆኑን ደግሞ የእግዚአብሔር ትእዛዝ መሆኑን አለመረዳት አልሞትም ብቻ ይባላል። እሞታለሁ ማለት አለበት ሰው ወጥቶ እገባለሁ ብቻ ሳይሆን ምን ያጋጥመኛል ብሎ ራሱን መፈተሽ ራሱን መመርመር አለበት። ራሱን ቅድሚያ ለህይወቱ መስጠት አለበት። ከስራ በፊት ከትምህርት በፊት ከማንኛውም ለህይወታችን ይጠቅሙናል ከምንላቸው ነገሮች አስቀድሞ ለህይወት ቦታ መስጠት አለበት። ወጣት አለማየሁ ቅድስተ ማርያም አካባቢ የትራፊክ አደጋንም ሆነ የትራፊክ መጨናነቅን ለመቀነስ የማስተናበር ስራ በመስራት
ትራፊክ ፖሊሶችን ከማገዝ በተጨማሪ እንደ ዜጋ ኃላፊነቱን እየተወጣ እንደሚገኝ ይገልጻል። እዚህ አካባቢ በተለይ ማርያምን ጠብቆ በወሩም ሆነ በዓመት ብዙ የትራፊክ መጨናነቅ አለ። ግን ብዙ ትራፊኮችን ቢሰማሩ መንገዱ በጣም የተጨናነቀ ነው እና እኛም ደግሞ ትራፊኮችን እናግዛለን። በተቻለ መጠን ይሄ መንገድ መስቀለኛ አለ ያለ መንገዱን የማስከፈት ነገር አለ። እኛም እነሱም ይሰራሉ። ግን እንደዛም ሆኖ ብዙ የተጨናነቀ እንትን ያለ አብዛኛው ትራፊኮች አሁን ጠዋት እዚህ ወደ 6-7 ትራፊኮች ተሰማርተው ነው ያሉ። በጠዋት ግን መንገዱ ከታች ከፒያሳ በኩል ከዚህ ከአምስተኛ ካፍንጮ በር በኩል መኪና ስለሚመጣ በጣም የተጨናነቀ መንገድ ነው። ትራፊክ ህግን ህብረተሰቡ እየተገነዘበ ነው። ግን አንዳንዴ ዜብራን ጠብቆ ያለ ሚል ነገር አለ። መኪና የተሻገረ ዝም ብሎ የመሻገር ነገር አለ። እንደዛም ደግሞ ግንዛቤ ያላቸው ሰዎች አሉ እና ያንን ነገር እኛ እያስተባበርን እየተናገርን ነው። መሻገር አይቻልም፣ እንደዚህ ተሻገሩ፣ ሊሻገሩ የማይችሎችን አዛውንቶችን እንትኖችን ይዘን እያሻገርን ነው። ውድ የትራፊክ ደህንነት ፕሮግራማችን ተከታታዮች፣ አስፈላጊውን ለውጥ ለማምጣትና ህይወትንና ንብረትን ለመታደግ የተቀናጀ ርብርብ ማድረግ፣ እንደ ግል ደግሞ ለጥንቃቄ ትኩረት መስጠት የቀዳሚዎች ሁሉ ቀዳሚ ተግባር ሊሆን ይገባል እያንል ያነጋገርናቸው አካላት በሰጡን ማጠቃለያ መልእክት ተሰናበትን። ቸር ሰንብቱ። ለህብረተሰቡ ማስተላለፈው መልእክት የሃይማኖት አባቶችን በሚያስተምሩት መልክ ላይ የሃይማኖት አባቶችንም ማድመጥ ነው። የአደጋው አስከፊነት ደግሞ ከእለት እለት እየጨመረ ነው ያለው። ያንን ነገርም ደግሞ ሁም ብለው ይታያልም ይደመጣልም። ያንን ነገር ትኩረት ሰጥተው ራሳቸውንና ቤተሰቦቻቸውን ከትራፊክ አደጋ ቢጠብቁ ደስ ይለኛል። ጥሩ ነው፣ እሳቱ መጥፎ ነው በጣም። ራሳችንን ተላላፊ ከሆነው ከኮቪድ-19 ኮሮና ቫይረስና ከመንገድ ላይ ትራፊክ አደጋ እንዲሁም ከወንጀል እንከላከል የሚል መልእክት ነው ማስተላልፈው። ለህዝብ የተሻለ ግንዛቤ ቢሰጥ በሚዲያ እዚህ አካባቢ ብዙ ጊዜ የተሻለ ይሆናል ብዬ ገምታለሁ። ነው ህግ ለምንድን ነው ማናከብረው? ህግ መከበር መቻል አለበት። ህግ ስናይ የግድ ሚሊተሪ የለበሰው ሰው ብቻ አይደለም፣ ሳንለብስ ማክበር እንችላለን። ስለዚህ ያንን መጣስ የለባቸውም። እግረኞችም ቢሆን አረንጓዴ ሲበራ መቆም አለባቸው ባሉበት ቦታ ላይ በቃ። ከዛ የእነሱም ታራ ሲደርስ ደግሞ መሻገር ይችላሉ ነው እና ለምንድን ነው የምንጋጨው? ብዙዎቻችን እየተጋጨን ነው። ጠንቀቅ መቻል አለብን ለህይወታችን ለደህንነታችን። ማንም በማንም ላይ እንትን የሚለው ነገር የለም፣ ምክንያት ሊያደርግ አይችልም። ለእኔ እኔ ነኝ ማወቅ ያለብኝ፣ ሌላውም ለራሱ ነው ማወቅ መቻል ያለበት። እና እንግዲህ በዚህ ጉዳይ ላይ ሁላችንም መተባበር መቻል አለበት ብዬ ነው የማስበው። መጽሐፍ ቅዱስ ምስል የሚለው ኢትሁር ሀቢሀ ለጥበብ በክልኤ ልብ፣ ወደ ጥበብ ስትሄድ፣ ወደ ስራ ስትሄድ፣ ወደ ቤተ ክርስቲያን ስትሄድ፣ ወደ እግዚአብሔር ስትሄድ፣ ሁለት ልብ ሆነ ትሄድ ነው የሚለው። አሁን በብዛት ሰው ለአደጋ የሚጋለጠው ምን መሰለ፣ ሁለት ሀሳብ ይዞ ስለሚጓዝ ነው። ሰው እየሄደ ሌላ ያስባል፣ ሰው እያሽከረከረ ሌላ ያስባል። የያዘው ረስቶ ማለት ነው። መሄድ ራሱ አንድ ስራ ነው፣ ማሽከርከር አንድ ስራ ነው። ስለዚህ ሰው ወደ ቤተ ክርስቲያን ሲመጣ ሌላ ሀሳብ፣ 3-4 ሀሳብ ማሰብ ሳይሆን ቀጥታ ማሰብ ያለበት የሚሄድበትን ነው፣ ራሱን ጠብቆ ማለት ነው። ስለዚህ ሁለት ሀሳብ የያዘ ሰው ለብዙ ነገር ይጋለጣል ማለት ነው እና ወደ ቤተ ክርስቲያን ስትሄድ፣ ወደ እግዚአብሔር ስትሄድ፣ ወደ ትምህርት ስትሄድ፣ ወደ ጥበብ ስትሄድ ሁለት ልብ አይኑር፣ አንድ ልብ ሆነ ሂድ ማለት አንድ ሀሳብ ይዘ ማለት ራስን ተቆጣጠረ ማለት ነው። ራስን ተቆጣጠረ። ስለዚህ ሰው ለአደጋ የሚጋለጠው ራሱን ባለመቆጣጠር ነው። ሁለታ በሀሳብ ተውጦ ስለሚጓዝ ነው። ተሽከርካሪም አሽከርካሪም ወይ ደግሞ እግረኛም አሽከርካሪም በብዙ ሀሳብ ተውጦ ስለሚንቀሳቀስ ለብዙ አደጋ ይጋለጣል እና ሁለት ሀሳብ አይፈቀድም። ሰው ሁለትም የማሰብ ችሎታ የለንም። ለዚህ ነው ስለዚህ ሀሳባችን ሰብሰብ አድርገን ወደ ቤተ ክርስቲያን ስንመጣም ወደ አገልግሎት ስንመጣም የሚያጋጥመን ነገር አናቅምና እስመ ኢያአምር ሰብእ ዘይመጽእ ልዕሌሁ፣ ሰው የሚያጋጥመው አያውቁምና እግዚአብሔር ጠብቀኝ ብሎ እግዚአብሔርን ተማጽኖ አንድ ልብ እንዲኖረው ገና ከቤቱ ሲነሳ ከስራው ሲነሳ መንገድ ሲጀምር ቀጥታ ከእግዚአብሔር ተገናኝቶ መምጣት አለበት። ከእግዚአብሔር እየተነጋገረ ካልመጣ በሌላ ሀሳብ ተውጦ ከመጣ በብዙ ሀሳብ ተውጦ የሚንቀሳቀስ ከሆነ ሁሉ ብዙ አደጋ ይጋለጣል እና ወደ ቤተ ክርስቲያን ስንመጣ ወይ ወደ የትኛው የህይወት ጉዞ ስንጓዝ በየትኛው የህይወት እንቅስቃሴ አንድ ሀሳብ ሊኖረን ይገባል። ሁለት ሀሳብ ማስኬድ አንችልም፣ ሁለት ሀሳብ መፈጸም አንችልም። እኛ አንድ ሀሳብ ነው። ስለዚህ መንገድ ስንሄድ አንድ ሀሳብ ነው ማለት ነው፣ ስናሽከረክርም አንድ ሀሳብ ነው። ይህን ብቻ ትኩረት ሰጥተን ሌላውን መስማት ትተን ሌላውን ማሰብ ትተን ሌላውን ማየት ትተን
የያዝነውን ብቻ ተግባራዊ እንድናደርግ መልእክቴን አስተላልፋለሁ። Take a seat in the dark.